አሽሩካ ቻናል አባ የያሳም ካለው ከንፈር በሆነ ኬሚካል እኮ የተሞላ ሊሆን ይችላል አበጥ ያለ ከንፈር በተለይ ካየ ተጠራጠር አልኩ ተጠራጠር በዚህ ዘመን የማይደረግ ነገር የለም አርቴፊሻል ከንፈር መጥቷል ነው አመለ እንዴት ነው የአርቴፊሻል ከንፈር የሚሰራው ዋጋው ስንት ነው ጉዳቱ ምንድነው እንመለከተዋለን ሳይንሱካ በአሽሩካ ሰላም ሰላም ምርጦች እንደናችሁ ልኝ ባላችሁ በሰላምና ፍቅር ይሁንላችሁ ለዛሬ ጄላችሁ የመጣውት ከንፈርን ማሳመር የሚል ነው ከዚህ በፊት የተለያየ ማሳመር ተመልክተናል የመቀመጫ ማሳመር የተለመደ ነው ጡትንም ማሳመር የተለመደ ሆኗል አንዳንዶችም ደግሞ ድንቅልናቸውን የሚያስቀይሩ እንዳሉ ከዚህ በፊት የተለያዩ ቪዲዮዎችን ሰርቼላችኋለሁ በእነዛ ዙሪያ የሰራሁትን ቪዲዮ ካልተመለከታችሁ ቻናሌን ዞር ዞር ብላችሁ ማየት ነው ዘመኑ እየተቀየረ ነው በቃ ሁሉም ሰው የሆነ ነገሩን ማሰራት ምናምን ይፈልጋል እኔ እንጃ ፈጣሪ ፍጹም አርጎ ፈጥሮናል ቢባልም አንዳንድ ሰዎች በቃ ውስጣቸው የሆነ ነገር ሲያዩ የማይመቻቸው ፓርት ምን አለ እቺን ነገር ባስተካከላት ይላሉ ከንፈሬ ተጣሟል አብጧል ምን ሆነዋል ተዛንፏል ትንሽዬ ሆናለች ምናምን የሚሉ ነገር ሊኖር ይችላል ስለዚህ ከንፈራቸውን ወደ ማስተካከል ደግሞ እየመጡ ነው ምን ይደረግ እንችላለን ሀ በተለይም ታዋቂ ሰዎች እንደዚህ አይነት ነገሮችን የመጠቀም አዝማሚያ እየታየባቸው ነው ያገራችንም የተመለከቷቸው አሉ ባለም አቀፍ ደረጃ ደግሞ የሴሌብሪቲ የሚባሉት ይሄንን ነገር መጠቀም ግላቸው አርገውታል ምነው አሽሩካ በልቶ ባልጠገበ ህብረተሰብ መካከል ይሄ ነገር ይወራል ወይ ለምትሉኝ እኔ ምን አቃለው ያው ሰዎች ሲያደርጉት ያየው ነው እንግዲህ ብዙ ኢትዮጵያን ቺኮች ቲክቶክ ላይ ኢንስታግራም ላይ ተደርገው አጥላ እንግዲህ ከንፈራቸውን አበጣ አርገው ተከስተዋል ምን ይደረግ እንግዲህ ደሞ የማታመጣው የለም ምንድነው ደሞ ይሄ ከንፈር ማሳበጥ የሚባለው ነገር ለምትሉኝ በእንግሊዘኛ ሊፕ ኦግመንቴሽን እየተባለ የሚጠራ ይሄ የከንፈርን ማተለቅ ወይ ደሞ የከንፈርን ቅርጽ ማስተካከል እንበለው እንደዛ አይነት ነገር ነው አስተውላችሁ ከሆነ ሴሌብሪቲዎች በአሁን ሰዓት የፊታቸው ላይት ስኪን የመሆንና ከንፈራቸው ደግሞ ተለቀ ማለት ነገር እና ያለን ይሄም ደግሞ የዘመኑ አሪፍ ውበት ይሄ ነው እየተባለ ነው በፊት ላይ ቀጫጭን ቺኮች በጣም ቆንጆ የሚል ነገር ይሰጣቸዋል ከዛ ደግሞ ግቡዳ መቀመጫ ያላቸው አሪፍ ናቸው ምናምን እየተባለ ያው በየዘመኑ ይቀያየራል የውበት መለኪያ አሁን ደግሞ ጠራ ያለ ፊት ያላቸውና ተለቅ ያለ ከንፈር ያላቸው አሪፍ ናቸው እየተባለ ነው በርግጥ ይሄ ላይት ስኪን የሚባለው ነገር ጠራ ያለ ፊት የሚባለው ነገር ይሄ ዘረኛ አመለካከት ነው እየተባለ ይተቻል ትላልቅ የሚባል የዓለማችን ሚዲያዎች ላይ የሚወጡ ማጋዚኖች መጽሔቶች ላይ እና ትላልቅ ቲቪዎች ላይ የሚቀርቡ ሰዎች ፊታቸው ነጭ ሆኖ እንዲቀርብ ነው እየተደረገ ያለው ይሄ ደግሞ ዘረኝነት ነው የጥቁርን ፊት ካለመፈለግ የመጣ ነው የሚል ትችት ይቀርብበታል ለማንኛውም ወደ ዋናው ስንመለስ በተመሳሳይ ከንፈርን ተለቅ ማድረግ የዘመኑ የውበት መለኪያ ነው የሚል ነገር ስላለ በርካቶች ይህንን ዘዴ በመጠቀም ከንፈራቸውን ተለቅ ማድረግ ነገር ይታይባቸዋል ምናልባት አይስተውላችሁ ከሆነ እንዴት ነው የከንፈሯ ውበት እየጨመረ ይሄደው ምትበላ ሁሉ ወደ ከንፈሯ ነው እንዴ የሚሄደው ያላችሁ ሰዎች ካላችሁ ሚስጥሩ ሌላ ነው ማለት ነው ይሄ ሊፕ ኦግመንቴሽን የሚባለው ነገር እንደ ባለሙያዎቹ አጠራር ሁለት አይነት ነው የመጀመሪያው ሰርጂካል ኢምፕላንት የሚባለው ነው በሰርጀሪ አማካኝነት ከንፈርን ማስተካከል ነው ሁለተኛው ደግሞ ነን ሰርጂካል ሊፕ ኢንጀክሽን የሚባል ነው ያለ ሰርጀሪ ፍሉዶችን ኢንጀክት በማድረግ ከንፈራችሁን ማደስ ነው እንግዲህ ማደስ በሉት በዋናነት የምነግራችሁ ይሄ ሊፕ ኢንጀክሽን እየተባለ የሚጠራውን ዘዴ ነው ይሄ ኬሚካል በስሪንጅ በማድረግ ከንፈራችሁ ውስጥ የሚጨመርበት ዘዴ ነው በዋናነት ሃይሎሮኒክ አሲድ የሚባለው ነው በአሁን ዘመን ላይ የተጠቀሙ የሚገኙት በፊት ላይ ሌላ አይነት ኬሚካሎች ነበሩ ይህ አሲድ በተለያየ አይነት የሚመጣ ነው ናቹራል የሆነ ነው ከሰውነታችን ውስጥ በቲሹዎቻችን ውስጥ የሚገኝ ነው እና ያንን ኬሚካል ነው በስሪንጅ አድርገው ከንፈር ውስጥ የሚጨምሩት ስለዚህ የጉዳት መጠኑ ያው ከሰውነት ውስጥ የተገኘ ስለሆነ እንደ ሌሎቹ ኬሚካሎች አጣራጣሪ አይደለም ማለት ነው ይህን ተፈጥሯዊ ኬሚካል በመጠቀም ሼፕ ስትራክቸር እና ቮሊዩሙን መጨመር ማስተካከል ነው ቅርጹን ማስተካከል ብዛቱንም ግብዳ ከንፈር ማድረግ ነው እንግዲህ አላማው እና አዳሜ ኖርማል ከንፈር ነው እየመጠመጥኩ ያለሁት ብለህ ያሰብክ ይሆናል ምናልባት ይህ ነገር እየተጨመረበት ነገር ሊሆን ይችላል ቀምሳ አረጋግጥ አባዬ በደንብ መርምረው ብያለሁ እኔ እንጃ እኔ አይመለከተኝም
አአ በነገራችን ላይ በጣም ይሞቃል አልቻልኩትም ተመር ላይ ነው ያለ ነው ፀሐዩ በጣም አልቻልኩትም ካሜራ የማብራቱን እንኳን ማብራት አልቻልኩም በኖርማል ፀሐይ ነው እየተጠቀምካለሁት እና ሲፈልጋት ትሄዳለች ሲፈልጋት ትመጣለች ባክግራውንዴም እንደዛ እየተቀያየረብኝ ተቸግሬያለሁ ለማንኛውም ይቀጥል እና ኢንጀክሽኑ በሰዎቹ ይወሰናል ምን አይነት ኬሚካል እንደተጠቀም የሚለውን ከባለሙያው ጋር ላንቺ የሚመችሽን አይነት ኬሚካሎች ያስመረጥሻል በዋጋ በተለያየ ነገር እነዛን ያስመረጥሽና የምትፈልጊውን ኢንጀክት ያደርጋል ማለት ነው እና አንዴ ኢንጀክት ከተደረገ እስከ 6 ወር እስከ 9 ወር ከዛ በላይም ሊቆይ ይችላል በአብዛኛው እስከዚ አይነት ጊዜ ውስጥ እንደሚቆይ ነው አንዴ ከተሰራሹ እስከዛ ጊዜ ይቆያል ማለት ነው ከዛ ያው ወደ ኖርማሉ ይመለሳል ይሄ ኢንጀክሽን ያው ቋሚ አይደለም ፐርማነንት ሳይሆን ቴምፖራሪ ነው ጊዜያዊ ኢንጀክሽን ስለሆነ ከሆነ ጊዜ በኋላ ድጋሚ ሊያስፈልግሽ ይችላል ማለት ነው አሰራሩን በተመለከተ ባለሙያዎች እንደሚያስረዱት ከሆነ ባንድ ጊዜም ሊያልቅ ይችላል ወይም ደግሞ ቀስ በቀስ በሳምንት በሁለት ሳምንት ውስጥ እንደ ከንፈርሽ ሁኔታ ይሰራል ማለት ነው ወደ ዋጋ ወደ ፍሉሱ ስንመጣ ስንት ነው የሚያስከፍለው ለዚህ አገልግሎት የሚለውን ስንመለከት ቺኮች እንግዲህ ለውበታቸው የማያወጡት ገንዘብ የለም ነው የሚባለው የተጠየቁትን ይከፍላሉ ነው የሚባለው ውበት ነገር ላይ ሲመጣ እየተባለ ትፈተፈታላችሁ ቻሉት እንግዲህ የዚህ የሊፕ ኢንጀክሽን ዋጋ የሚወሰነው በስሪንጅ ነው አንድ ስሪንጅ ሁለት ስሪንጅ እየተባለ ነው የሚቆጠረው በአብዛኛው አንድ ስሪንጅ ብቻ አይበቃም ከዛ በላይ ነው ሲጠቀሙ ያየሁት ዩቲዩብ ላይም የተለያዩ ሴቶች የለቀቁትን ቪዲዮ ማለት ነው እና ለአንድ ስሪንጅም $400 $500 እንደየቦታውና እንደየሁኔታው የሚጠየቅበት ከዛ ጀምሮ የሚጠየቅበት ሁኔታ እንዳለ ነው የተገነዘብኩት በአጠቃላይም ከ400 እስከ $2000 በዚህ ከንፈርን ለማስተካከል ወይ ከንፈርን ለማሳመር በሚል ዋጋ ይከፈላል ማለት ነው በተንሹ ከ14000 ብር እስከ 70000 ብር የማውጣት ነገር ሊኖር ይችላል ማለት ነው እቺን ለማስተካከል ይሄን የተስተካከለ ከንፈር የምትመጠሰው አስበበት ዶላርም አብረ የመጠጥከ ነው ሀ ጉዳቱን በሚመለከት ምንድነው ያለው ነገር የሚለውን መረጃዎች እሱንም ተመልክቻለሁ ጉዳቱ ያው መጀመሪያ በሚሰራበት ሰዓት የመድማት ነገር አለ የማበጥ ነገር አለ እንደዚህ አይነት ነገሮች እስከተወሰነ ቀንም የማበጥ ነገር እና ጠባሳም እስከተወሰነ ቀን የመቆየት ነገር ሊኖር ይችላል ከዛ በኋላ ግን ፏ በተን ብለሽ ኮንፈረሽን ብጥ አርገሽ ማዝናናት ነው አልኩሽ በትክክለኛ ባለሙያ ካልተሰራም የከፋ ጉዳት ሊያስከትል ይችላል ይሄም የቲሹ የመበጠስ ነገር ሊኖር ስለሚችል አጉል በርስት የማድረግ በአጉል ሁኔታ የማበጥ ነገር ሊከተል ይችላል 10 ቀን ከዛም ባለፈ የሚቆይበት ሁኔታ ሊኖር ይችላል ነብ የነደፈው መስለሽ ለቴጂ ነው ማለት ነው ሌላው ደግሞ ኢንፌክሽን ሊፈጠር ይችላል ምክንያቱም የሚጠቀሙት ኬሚካል ከሰውነታችን ውስጥ ያለ ኬሚካል ስለሆነ ሰውነታችን ላይ ማንኛውም ሰው ቢወጋው ችግር የማይፈጠር ቢሆንም ለአንዳንዶች ኢንፌክሽን የሚፈጠርበት ሁኔታ ሊኖር ይችላል ምክንያቱም እዛ ውስጥ ሊዶኬን የተባለ ኬሚካል እንደ አንስቴዣ ለመጠቀም አንድ ላይ የተቀላቀለበት ሁኔታ ሊኖር ስለሚችል እንደዛ አይነት ነገርም ሊኖር ስለሚችል ምናልባት አንዳንዶች ኢንፌክሽንም ለዛ ኬሚካል ኢንፌክሽን የመጋለጥ ነገርም ሊኖር ይችላል ማለት ነው እንግዲህ ይህ የሊፕ ኢንጀክሽን የከንፈር ማሳመር የማይፈቀድላቸው አይነት ሰዎች አሉ ለምሳሌ ዲያቤት ያለባቸው ስኳር በሽታ ሉፐስ እንደዚህ የመሳሰሉ በሽታዎች ያሉባቸው ሰዎች እንዳያደርጉት ይመከራል እንግዲህ ከባለሙያ ጋር በደም ተነጋግሮ ይህን የሚያደርገው ሰው በስርዓት ማድረግ አለበት ማለት ነው ምርቶች በዚህ ዙሪያ ያቀረብኩላችሁ መረጃ ይህንን ይመስላል ምናልባት የተለያዩ ሰዎች እንደዚህ አይነት ነገር ሲጠቀሙ ስላየው ዝም ብላችሁ አንዳንዴ ሰው ያደረገውን ነገር ወደ ማድረግ ከመሄድ በፊት ትክክለኛውን እውቀት መያዝ ያስፈልጋል ብዬ አስባለሁ ምናልባት እንደ መጀመሪያ ይሆናል ወደፊትም በዚህ ዙሪያና መሰል ነገሮች ላይ ይዤ የምመጣቸው ነገሮች ይኖራሉ ስለ ሊፕ ኦግመንቴሽን ይሄ ከንፈርን ማሳመር የሚለውን ነገር ያቀረብኩላችሁ ፕሮግራም ይሄንን ይመስል ነበር እናንተ በዚህ ዙሪያ ምን ሐሳብ አላችሁ እስቲ እንመካከር እንወያይ ምን ትላላችሁ ተአምር ነው መቼ ዘመኑ በበኩሌ ሁሌም እንደምናገረው ኢምፐርፌክትሊ ፐርፌክት ነን ሁላችንም የሚያንሰን ነገር የለም ብዬ ነው ማስበው ነገር ግን ማስተካከለው ነገር አለ ብለሽ ካሰብሽ ያም ነገር አስተካክለሽም የራስሽን ኮንፊደንስ እንዳይሸረሽረው
ምን ያክል አስተማማኝ ነው የኔ ጥያቄ? ለምሳሌ ኖርማል ነው የሆነ ነገሬ በቃ ፐርፌክት አይደለም ብለሽ ልታስቢ ትችያለሽ። ከንፈሬ መቀመጫዬ በቃ የሆነ ጦቴ ምናምን እንደፈለኩት አይደለም ብለሽ ልታስቢ ትችያለሽ። የኔ ጥያቄ ግን ያንንም ነገር አስተካክለሽ እውን አምሮሽ ረፍት ያገኛል ወይ ነው። የውበት ነገር ሲነሳ ከራካሪው ነገር ለምንድነው ሰዎች ራሳቸው ላይ የውበት ማሳመሪያ ነገር የሚጨማምሩት? ፈጣሪ ሲፈጥረን ፍጹም አድርጎ አይደለም ወይ የፈጠረን የሚለው ነው። አዎ በመባል ደረጃማ ይባላል። ግን 80-90% ሴቶች ያው ይጠቀማሉ፣ ሜካፕ ይጠቀማሉ፣ የሆነ ማሳመሪያ የሚባል ነገር ይጠቀማሉ። ይህም ደግሞ ያለባቸውን ነገር ጎላ አድርጎ ለማሳየት እንደሆነም ይገልጻሉ። እና ያንንም መጠቀማቸው ራሳቸውን በደንብ ለማሳመር መሞከራቸው እውን የፈጣሪ ፍጹም ፍጥረት እንዳልሆኑ አምነዋል የሚለው ጥያቄ ነው የሚሆነው። አይመስለኝም በእርግጥ። ይሄ ያው ፍልስፍና ነው እንግዲህ፣ ራሳችሁም መጠየቅ ነው። ምንም ሆነ ምን ይህንንም አደረግሽ ይህን ያንንም አደረግሽ ያንን፣ የሚመጣውንም ገና ያልተፈጠረውንም በራስሽ አትፈሪ፣ በምንም ነገርሽ አትሳቀቂ። ባለሽበት ደረጃ ላይ ኩሪ ነው የምልሽ እኔ። ይመችሽ፣ ይመቻችሁ፣ ይመችን። አምቢ ካልሽ ደግሞ ምንም ማድረግ አይቻልም። ምርጫው ስላደረጋችሁ ስለተላችሁኝ ከልብ አመሰግናለሁ። ባላችሁ በሰላምና ፍቅር ይሁንላችሁ። በሚቀጥለው ቪዲዮችን እንገናኛለን። ዘና የሚያረጋችሁ የሚያስተምራችሁ ነገር ዘውትር ከአሽሩካ ቻናል ይመጣላችኋል። ምክንያቱም አሽሩካ የምርጦች ምርጫ ነዋ። ሃ